ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም ብያለሁ። ዛሬ ደግሞ ላሳያችሁ የፈለግኩት መጽሐፍ ማንኛውም አማርኛ መጽሐፍትን ልቦለድ ሊሆን ይችላል፣ መንፈሳዊ መጽሐፍትን ሊሆን ይችላል፣ የሳይኮሎጂ መጽሐፍትን፣ የተለያዩ መጽሐፎችን እንዴት በነጻ ማግኘት እንችላለን። ከኢንተርኔት ላይ የት መሄድ ሳይጠበቅብን አንዴ ዳውንሎድ እናደርጋለን፣ ከዛም በኋላ እንደፈለግን ማንበብ እንችላለን። የትኛውንም መጽሐፍ መንፈሳዊ ሊሆን ይችላል፣ ልቦለድ ሊሆን ይችላል፣ የሳይኮሎጂ መጽሐፍት ሊሆን ይችላል፣ ታሪኮች ሊሆን ይችላል። ስለ ኢትዮጵያ ታሪክ በጣም የተለያዩ ታሪኮችን የምናገኝበት አንድ ዌብሳይት አሳያችኋለሁ ማለት ነው። ብሮዘሬን ከፍተዋለሁ። ብሮዘሩን ከከፈታችሁ በኋላ እዚህ አድሬስ ባሩ ላይ ጉድ አማሪክ ጉድ አምሃሪክ ቡክስ ወይም ደግሞ የዚህን ዌብሳይት ሊንክ ከዚህ ቪዲዮ ከታች አስቀምጥላችኋለሁ። ከዛ ጋር ሂዳችሁ መጠቀም ትችላላችሁ። እንደምታዩት ከዚህ ላይ ጉድ አምሃሪክ ቡክስ ዶት ኮም ነው የሚለው። ይህንን እንግዲህ ጉግል ላይ ሰርች ብታደረጉ ላታገኙ ትችላላችሁ። ያው ኤስኢኦ ብዙም አይደለም። ከዛ ልክ እንደዚህ ይመጣላችኋል፣ መጀመሪያ እንደከፈታችሁት ማለት ነው። ከዛ እንደዚህ ልክ እንደዚህ ነው የሚመጣልን። እንደዚህ ከመጣልን በኋላ የትንል መጽሐፍት ይላል፣ ከዚህ ከጎን እንደምታዩት ማለት ነው። መጽሐፍት ይላል። መጽሐፍት የሚለውን አንዴ ክሊክ እናደርገዋለን። ከዛ ልክ እንደዚህ ይመጣልናል። እንደዚህ ሲመጣልን እንግዲህ ክፍል ይላል። ከዚህ ደግሞ የመጽሐፍት ብዛት አለ። መጽሐፍ ቅዱስ ይላል 35 መጽሐፍ አለ። የብሉይ ኪዳንና መጽሐፍት ጥናት ይላል 35 መጽሐፍ። አዲስ ኪዳን መጽሐፍት እያለ 34 በጣም ብዙ መጽሐፍት ናቸው ያሉት። አቃቢ እምነት፣ የክርስቲያናዊ ኑሮ፣ ትዳርና ቤተሰብ፣ ለአስተማሪ የሚረዳ የሚል 71 መጽሐፍቶች አሉ። የእስልምና መጽሐፍቶችም አሉ እዚህ ጋር እንደምታዩት። እዚሁ ስለ ኦርቶዶክስ የክርስቲያን ማለት ሁሉም አለ። እንደገና ማጣቀሻ መጽሐፍት፣ አነስተኛ መጽሐፍት፣ የልጆች መጽሐፍት፣ የልጆች አስቡት 29 አለ። ልዩ ልዩ መጽሐፍት አለ። ፊክሽን ልቦለድ አለ 50 መጽሐፍት አሉ። እንዲሁም ደግሞ በድምጽ የምንሰማቸው መጽሐፍቶች ሁሉ አሉ። የትግሬኛ መጽሐፍቶች አሉ። በኢትዮጵያ ልዩ ልዩ ቋንቋዎች የተጻፉ እንደገና 27 መጽሐፍት አሉ። መጽሔቶች አሉ። በጣም ብዙ ናቸው። እንግዲህ እናንተ እየገባችሁ ይህን ሁሉ ማግኘት እየለያችሁ ማውጣት ትችላላችሁ። እኔ ከእነዚህ ውስጥ ልቦለድ ላሳያችሁ። ልቦለድ ለምሳሌ ልቦለድ የሚለውን አንዴ ጫን አደረግኩት። ልቦለድ እንግዲህ በጣም ብዙ ልቦለዶች እዚህ ጋር አሉ። አሁን ትልቁ እኛ የምናውቀው ፍቅር እስከ መቃብር፣ ዴርቶ ጋዳ፣ እነዚህ መጽሐፍት ሁሉ ሌለ ብዙ ገመና የሚላለ እንግዲህ ከላይ እነዚህ ከላይ የተጠቀሱት ናቸው። ከታች ደግሞ በስዕል መልኩ ማለት ነው እነዚህን እነ ፍቅር እስከ መቃብር እነዚህ ሆኑ ሁሉም ማለት ነው። ይሄን ልክ አንዱን የምናደርገዋለን። ለምሳሌ ፍቅር እስከ መቃብርን ጫን አድርገዋለሁ። ይላል የበዓሉ ግርማ፣ በዓሉ ግርማ ኦሮማይ። በጣም ብዙ መጽሐፍት ናቸው በነገራችን ላይ ተወዳጅ መጽሐፍቶች ሁሉ አሉ። ለምሳሌ ዴርቶ ጋዳ ወይም ደግሞ ፍቅር እስከ መቃብር፣ ለምሳሌ ዴርቶ ጋዳን ክሊክ ላድርገው። ከዛ ልክ እንደዚህ ይመጣልኛል። እዚህ ጋር በሶስት ፓርት ነው ያለው እንግዲህ ከአንድ እስከ 89 ከ90 እስከ 199 ከ198 እስከ 282 ማለት ነው። ከዛ ሴክሽን ዋን እለዋለሁ። ሴክሽን ዋን ያው ልክ እንደዚህ ስለው እንደዚህ ይመጣልኝ። ከዛ አሁን ዳውንሎድ እለዋለሁ ማለት ነው። ዳውንሎድ እለዋለሁ። ዳውንሎድ ይሆንልኝ። ሳይዙም ትንሽ ነው ብዙም የሚባል አይደለም። ያው 1.6 ሜጋባይት ፐር ሰከንድ እያለ በቀላሉ ማውረድ እንችላለን። ይሄ ብዙም የሚባል አይደለም። ያው እንግዲህ እንደምታዩት ማለት ነው ዴርቶ ጋዳ መጽሐፉን እንግዲህ እንደዚህ አድርገን የቪው እንትናችንን ኮንቲኒስ ማድረግ እንችላለን። ከዚህ ከመጀመሪያው ጀምሮ ማለት ነው
ይሄ እንግዲህ ከአንድ እስከ 98 እስከ 98 ያለው ነው። በሁለት ፔጅ ስለሆነ እዚህ ታች ይታይ። እዚህ ጋር እንደምታዩት ሶሪ፣ እዚህ ጋር እንግዲህ እንደዚህ እያደረግን ማንበብ እንችላለን ማለት ነው። እንደዚህ እያደረግ ማንበብ እንችላለን። ፓርት ቱን ደግሞ ቀጥሎ ያለውንም አሁንም እንደዚህ እያደረግ ሴክሽን ቱ የሚለውን ዳውንሎድ እናደርጋለን። ሁሉን እንደዚህ እያደረግ ማውረድ እንችላለን ማለት ነው። እንግዲህ ብዙ መጽሐፍትን አሉ። እንደዚህ እያደረጋችሁ እያወረዳችሁ መጠቀም ትችላላችሁ። ይህንን እንግዲህ በጣም ብዙ መጽሐፍ ማንበብ የሚፈልጉ ሰዎች ስላሉ ይህንን ቪዲዮ ለሌሎችም ሸር በማድረግ ትብብራችሁን አሳዩ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁ ላይክ አድርጉት፣ ካልወደዳችሁ ደግሞ ዲስላይክ አድርጉት። በቀጣይ ቪዲዮ እንግዲህ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ መልካም ጊዜ። ባይ